ስሜ አረቡ ናስር ይባላል። በፌደራል ማረሚያ ቤት ኮሚሽን ነው መወዳደረው። በ48 ኪሎ ግራም በጣም ተዘጋጅቻለሁ። እንደምታዩት ዛሬ የድል ቀኔ ነው። በጣም አመሰግናለሁ። ቴንክ ሁለተኛው የብሔራዊ ክለቦች ሻምፒዮና በድምቀት መካሄዱን ቀጥሏል። ሳሙኤል አያሌው ከአረቡ ናስር በ48 ኪሎ ግራም ተጠባቂ ፉክክር ያደርጋሉ ተብሎ ይጠበቃል። አረቡ ናስር ልምድ ያለው የፌደራል ማረሚያ ቤቶች ኮሚሽን ተፋላሚ ነው። ሳሙኤል አያሌውም ጀማሪውን እንጂ የፌደራል ማረሚያ ቤቶች ኮሚሽን ተፋላሚ ነው። ቀይ ማዕዘንን ወክሎ ፍልሚያውን ለማድረግ ወደ ሪንግ እየገባ የሚገኘው አረቡ ናስር ነው። እድሜው 21 ሲሆን ከዚህ በፊት 10 ፍልሚያዎችን አድርጎ 8ቱን በድል ሲያጠናቅቅ ሁለቱን ደግሞ ተሸንፏል። ከተጋጣሚው አንጻር ስንመለከተው ልምድ ያለው ተፋላሚ ነው። በርካታ ፍልሚያዎችን ማሸነፍ ችሏል። ሰማያዊ ማዕዘንን ወክሎ ደግሞ ፍልሚያውን የሚያደርገው ሳሙኤል አያሌው ከዚህ በፊት ምንም አይነት ፍልሚያዎችን አላደረገም። ጀማሪ ተፋላሚ ነው። ስለዚህ ዛሬ ከባድ ፈተና ከአረቡ ናስር ይጠብቀዋል። አዎ፣ ልምድ ያለው ተፋላሚ ከጀማሪ ተፋላሚ ጋር ነገር ግን ደግሞ የአንድ ክለብ ተፋላሚዎች ናቸው በሚገባ የሚተዋወቁ ይመስለኛል። እና በዚህ ደማቅ የሪንግ ምሽት ብቃቱን ለማሳየት ትክክለኛ ቦታ ይመስለኛል ለሳሙኤል። የሚወዳደሩበት ምድብ 48 ኪሎ ግራም ነው። ዞላ ምድቦች ደግሞ ዝቅ በሚሉበት ጊዜ ብዙ ጊዜ ብዙ ትዕይንቶችን እንመለከታለን እና ይሄኛውን ፍልሚያ ያንን ሊያስመለክተን ይችላል ብለን እንጠብቃለን። ምክንያቱም ሁለቱም ተፋላሚዎች ፍልሚያቸውን የሚያደርጉት በ48 ኪሎ ግራም ነው። ፍልሚያቸውን ለመጀመር የዳኛውን ትዕዛዝ እየሰሙ ይገኛሉ ሁለቱ ተፋላሚዎች። አረቡ ናስር የቁመት ተጠቃሚን አድቫንቴጅ ይኖረዋል። እጆቹ ረጃጅም ናቸው፣ ቁመቱም ረጅም ነው። ስለዚህ ሳሙኤል በምን አይነት መልኩ ይሄንን ያጠባል የሚጠበቅ ነው። በ48 ኪሎ ግራም የሚደረገው ፍልሚያ የመጀመሪያው ዙር ተጀምሯል። ብዙ ልምድ የታጠቀው አረቡ ናስር ከጀማሪው ሳሙኤል አያሌው ጋር የሚያደርጉት ፍልሚያ ጀምሯል። አዎ፣ አረቡ ናስር ቁመቱን በመጠቀም ተጋጣሚውን እንዳይጠጋው እያደረገው ይገኛል። የቀጥታ ምቶቹ ጥሩ ናቸው። አረቡ ናስር የሽቅ ምትም ሰንዝሮ ነበረ። ክፍተቶችን የሚመለከትበት መንገድ አስደናቂ ነው የአረቡ። ሳሙኤልም ግሩም ግራ ጥምዝ ምት ነው ሲሰነዝር የነበረው፣ ግን ኢላማውን እየጠበቀ አልነበረም። አዎ፣ ጠንካራ የሽቅ ምት አረቡ ሰንዝሮ ነበረ፣ ግን ሳሙኤል አያሌው ሊጎዱ አልቻለም። በጀብደኝነት ነው ሳሙኤል አያሌው እየተፋለመ የሚገኘው። ምክንያቱም በቁመት አጠር ያለ በቁመት አጠር የሚል ተፋላሚ ነው። ስለዚህ ተጠግቶ መፋለም ይኖርበታል። አስደናቂ የቀይ መስቀለኛ ምት ነው አረቡ ናስር ማሳረፍ የቻለው። ሳሙኤል አያሌውን ካንቫስ ላይ ጥሎታል። ምን አይነት አጀማመር ነው በአረቡ ናስር በኩል የተመለከት ነው። ደካማ የመከላከል እንቅስቃሴ በሳሙኤል አያሌው በኩል አስደናቂ መስቀለኛ ምትን የተመለከት ነው። አዎ፣ በጀብደኝነት ቢፋለምም ሳሙኤል ራሱን ከአደጋ መከላከል ይኖርበታል። ቡጤዎቹን ነው ሲመለከት የነበረው እንጂ ከአረቡ የሚመጡትን ቡጤዎች አልተመለከተም። እሱም ይሰነዝራቸውን ካልሆነ በስተቀር ጥንቃቄ ሊያደርግ ይገባል። ጀብደኝነት በጣም ጥሩ ነው፣ ግን ደግሞ ከጥንቃቄ ጋር ሊሆን ይገባል። አሁንም በጀብደኝነት እየተፋለመ ይገኛል ሳሙኤል አያሌው። ካንቫስ ላይ ወድቋል፣ ግን ያንን ለማካካስ በልበ ሙሉነት ነው ወደ አረቡ እየተጠጋ የሚገኘው። የሽቅ ምቱ በጣም አደገኛ ነው የአረቡ ናስር። ሳሙኤል አያሌው ግን እሱን የተገነዘበ አይመስልም፣ ምክንያቱም በርካታ ክፍተቶችን እየሰጠው ይገኛል። ርቀቱን ጠብቆ እየተፋለመ ነው የሚገኘው። ጥሩ መስቀለኛ ምት ነው ሳሙኤል ያስመለከተን። የግራ ጥምዙ ምት በጣም አሪፍ ነው ሳሙኤል። ጀብደኝነቱ በጣም የሚገርም ነው፣ ለተመልካች ያስደስታል፣ ግን ደግሞ ራሱን መጠበቅ ይኖርበታል፣ ጥንቃቄ ማድረግ ይኖርበታል። አረቡም ፍልሚያውን ተቆጣጥሮ እየተጫወተ ይገኛል፣ ግን ከሳሙኤል አያሌው አልፎ አልፎ የሚሰነዘሩ ቡጤዎች አደገኛ መሆናቸውን ተመልክተናል። ስለዚህ እነዛን በትኩረት መመልከት ይኖርበታል። ያ ማይሆን ግን ከሆነ በድጋሚ ካንቫሱ ላይ ሊወድቅ የሚችልበት እድል ይኖራል። አዎ፣ የቀጥታ ምት አረቡ የቀጥታ ምቶችን መጥቶ ከዛ በሽቅብ የሚያጅብበት መንገድ ውበት ያለው ነው አረቡ። አዎ፣ ቁመቱም ጠቅሞታል። ሌላ ቀጥታ ጃብ በተደጋጋሚ እጆቹ ረጃጅም ስለሆኑ ይጠቅማል። የቀይ መስቀለኛ ምት ሳሙኤል በድጋሚ ምን አይነት የቅንብር ምቶችን ነው እየሰነዘረ የሚገኘው? ሳሙኤል ለማካካስ ይመስላል። በመጀመሪያ ዙር ላይ የተወሰደበትን ብልጫ ለማካካስ ይመስላል። አዎ፣ በመጀመሪያው ደቂቃ ላይ የተወሰደበትን ብልጫ ለማካካስ ተደጋጋሚ ቢጦች አንሸራቶታል። አንሸራቶት ወድቋል፣ አይቆጠርም። የሳሙኤል ጀብደኝነት በጣም የሚገርም ነው፣ ግን ደግሞ አረቡ በደንብ ፍልሚያውን ተቆጣጥሮ ጨርሷል።
ሁለቱም ተፋላሚዎች ከመጀመሪያ ዙር ጀምሮ በትዕይንት የተሞላ ፍልሚያ ያስመለከቱን ይገኛሉ። ጥሩ የግራ ጥምዝምት ነው አረቦ ያስመለከተን። በ48 ኪሎ ግራም አስደናቂው ፍልሚያ የመጀመሪያ ዙር ተጠናቋል። አረቦ ናስር በመጀመሪያ ዙር የመጀመሪያ ደቂቃዎች ሳሙኤል አያሌውን ካንቫስ ላይ መጣል ችሏል። ስኬታማ የሚባል የመጀመሪያ ዙር ያሳለፈ ይመስላል። አረቦ ናስር ሳሙኤል አያሌው ከደረሰበት ጉዳት አገግሞ ወደ ፍልሚያው ለመመለስ ያደረገውም ጥረት አስገራሚ ነው። በአጠቃላይ የመጀመሪያውን ዙር እንዴት ልንገልጸው እንችላለን? ዞላ አዎ፣ አረቦ ናስር ልምድ እንዳለው በሚገባ ተመልክተናል። በዛ ላይ ደግሞ የቁመት ብልጫም አለው። የቀጥታ ምቶችን እየተጠቀመ በመጨረሻም መስቀለኛ ምቱ ተጋጣሚው ሳሙኤልን ካንቫስ ላይ አስተኝቶታል። የሳሙኤልን ጀብደኝነት ግን ማድነቅ ያስፈልጋል። የመጀመሪያ ፍልሚያውን ነው እያደረገ የሚገኘው። ቦክሰኛ የመጀመሪያ ፍልሚያን ለማድረግ ብዙ ልምምድ፣ የአመታት ልምምድ ነው የሚያደርገው። በእርግጥ ግን ደግሞ በሪንግ የመጀመሪያ ፍልሚያ ሲደረግ ልምድ የምትወስድበት ነው፣ ወይም ደግሞ ከፍተኛ ጥንቃቄ ማድረግ ያስፈልጋል እና ሳሙኤል በጀብደኝነት ተፋልሞ ጥንቃቄን እረስቷል። ስለዚህ ሁለተኛ ዙር ላይ ያንን ማድረግ ይኖርበታል። የመጀመሪያው ዙር የአረቦ ናስር ነው፣ ምንም ጥያቄ የለውም። በመጀመሪያ ዙር ጥሩ ትዕይንትና ጥሩ ፉክክር ያስመለከተን አረቦ ናስር ነው። የመጀመሪያውን ዙር ማሸነፍ ችሏል። ሁለተኛ ዙር ላይ ምን አይነት አቀራረብ ይዞ ይመጣል የሚለው አብረን የምንመለከተው ይሆናል። ሳሙኤል አያሌውም በመጀመሪያ ዙር የተወሰደበትን ብልጫ ለማካካስ ከመጀመሪያው ዙር በበለጠ በጀብደኝነት ይፋለማል ተብሎ ይጠበቃል። ሁለተኛው ዙር ተጀምሯል። አረቦ ናስር በመጀመሪያ ዙር እንዳደረገው አሁንም የቀጥታ ምቶቹን ተማምኖ ሳሙኤል አያሌውም ባለበት እንዲቀር እያደረገው ይገኛል። በተጠጋው ቁጥር የሚሰነዝራቸው ሶስት የቅንብር ምቶቹ አደገኛ ናቸው። ዞላ የቀጥታ ምት፣ የግራ ጥምዝ ምትና የቀኝ መስቀለኛ ምት ማሳረጊያ ነው። አልፎ አልፎ ደግሞ የሽቅ ምቶችንም ይሰነዝራል። አረቦ ናስር የጃብ ምቱ ተጋጣሚው እንዳይጠጋው ለማድረግ የሚጠቀምበት ነው። በዛ ላይ ደግሞ ጠንካራ ምቶችም ናቸው። ያንን አልፎ ሳሙኤል ሲመጣ ግን በተለይ የቀኝ መስቀለኛ ምቱ አደገኛ መሆኑን አስቀድሞም ተመልክተናል። አሁንም የማጥቃቱን ኃላፊነት ወስዶ ወደፊት እየሄደ የሚገኘው አረቦ ናስር ነበር። አስደናቂ የቀይ መስቀለኛ ምት ነው ሳሙኤል አያሌው። አረቦ ባልጠበቀበት ሰዓት ነው የቀይ መስቀለኛውን ምት ቡጤ የሰነዘረው። ውጤታማም ነበረ። አረቦንም ማስደንገጥ ችሏል። ሌላ የሽቅ ምት። አረቦ ምን አይነት ፉክክር ያለው ቡጢ ነው የተመላለሰው። ለሁለተኛ አስደናቂ ምት አረቦ። አረቦ ናስር ካንቫሱ ላይ ሳሙኤል አያሌውን ጥሎታል። የሚነሳ አይመስልም። ዙር የሚነሳ አይመስልም። ተፈጽሟል። ሳሙኤል አያሌው ሚዛኑ እንዲስት ራሱን እንዲስት ነው ያደረገው አረቦ ናስር። ምን አይነት የቀይ መስቀለኛ ቡጢ ነው የተመለከትነው በአረቦ ናስር በኩል። ልምዱን በአግባቡ የተጠቀመበትን ቡጢ ተመለከትን። ካንቫሱ ላይ ለሁለተኛ ጊዜ ጣለው። ከዛ በኋላ ግን ሳሙኤል አያሌው ሊነሳ አልፈቀደም። ፍልሚያውም ተጠናቋል። አረቦ ናስር ሁለት ጊዜ ሳሙኤልን ወደ ካንቫስ ጥሎታል። ነገር ግን ሁለተኛውን ሳሙኤል ሊነሳ አልቻለም። ጠንካራ መስቀለኛ ምት፣ ቅድም በተደጋጋሚ እንዳልነው የቀጥታ ምቶቹን ይጠቀማል። የግራ ቀጥታ ምቶችን ይጠቀምና ተጋጣሚው እንዳይጠጋው ያደርጋል። ግን ደግሞ በጀብደኝነት ስለሆነ ሳሙኤል የሚፋለመው ወደ እሱ ሲጠጋ መስቀለኛ የቀኝ መስቀለኛ ምቱ የተደበቀው ኃይል የተሸከመውን እጁን ብዙ ስፔስም ይኖረዋል። ከረጅም ርቀት የመጣ ቡጤውን ተጋጣሚው ላይ በማሳረፍ ፍልሚያውን ፈጽሞታል። እጅግ አስደናቂ ምሽት ነው አረቦ ማሳለፍ የቻለው። የ9ኛ ድሉንም ማስመዝገብ ችሏል። ጥሩ ክብረ ወሰን ነው። የሳሙኤልን መከላከል ግን እዚህ ጋር ማንሳት የሚኖርብን ይመስለኛል። ሙሉ ትኩረቱን ያደረገው ማጥቃት ላይ ነው። በመጀመሪያ ዙር ላይ በነጥብም በዘረራም ብልጫ ተወስዶበት ነበር። ያንን በሁለተኛ ዙር ላይ ማካካስ ነበረበት። ያንን ለማካካስ ደግሞ የሚሰነዝራቸውን ቡጤዎች ብቻ ታሳቢ አድርጎ ነበረ ወደ አረቦ ሲጓዝ የነበረው። ያ ደግሞ መከላከሉ እንዲረሳው አድርጎታል። ክፍተት እንዲያገኝ አስችሎታል። አረቦ ናስርን መከላከሉ ለዚህ ሽንፈት ያበቃው ይመስለኛል። ሳሙኤል አያሌውን በ48 ኪሎ ግራም አረቦ ናስር ተጠባቂውን ፍልሚያ በድል ተወጥቶታል። አዎ ሳሙኤል የመጀመሪያ ፍልሚያው ነው። ስለዚህ ብዙ ልምድ እንደሚወስድ ይጠበቃል። ግን ደግሞ ለቦክስ ጀብደኝነት ያስፈልጋልና ያንን ያሟላ ጠንካራ ተፋላሚ ነው። ፌደራል ማዕከላዊ ኮሚሽን
አሸናፊው አረቦ ናስር የተሸነፈውን ሳሙኤል አያሌውን ያበረታታው ይገኛል። ጀማሪ ተፋላሚ ነው ሳሙኤል አያሌው። አረቦ ናስር ደግሞ ከዚህ በፊት 10 ፍልሚያዎችን አድርጎ ነበር። የዛሬው 11ኛ ፍልሚያው ነው። ስለዚህ ልምድ ያለው ተፋላሚ ነው። አዳጊዎችንም አበረታታት ይኖርባቸዋልና ያንን ነው ያደረገው። ተጠባቂውን ፍልሚያ አረቦ ናስር በአጥጋቢ ብቃት ማሸነፍ ችሏል። ደግሞ ስላሸነፍኩት ደስ ብሎኛል። ያሸነፍኩት ወርቅ ነው እንጂ እሱን አይደለም፣ ወንድሜ ነው። ለኔ እንደ ስፓሪንግ ነው። የክለብ ልጅ ስለሆነ አውት ትንሽ ልጁ ቴክኒካል ሊሆን ውጤዎችን ሲሰነዘርብኝ ነበር። በጣም ጎበዝ ነበር። ጨዋታው በጣም አሪፍ። ከዚህ በፊት ቆሜ ነበር የምጫወተው ነበረው። የዛሬ ግን ለየት ይላል። እየተንቀሳቀስኩ ምናምን ነበር የተጫወትኩት። ስለዚህ በማሸነፍ በጣም ደስ ብሎኛል።